ጌታ ይባረክ። እግዚአብሔር ይችላል። የምሳኖ የለው ዛሬ ሳምንት እዚጋ ያላችሁ እስቲ ቆያችሁ ጥያቄ ነው መጠይቃችሁ። አሁን እግዚአብሔር ይችላል የሚል ስብከት እስቲ ሰምታችሁ መታቁ? እግዚአብሔር ይችላል የሚለውን ስብከት ሰምታችሁ ከሰው ከሰባኪ ሰምታችሁ መታቁ? ጃችሁን አሳዩ። እሺ ዛው ጃችሁ እንዳለ እግዚአብሔር እንደሚችል የምታምኑ ደግሞ ጃችሁን አንሱ። አሜን። እጃችሁን እንዳነሳችሁ ስሙ። እግዚአብሔር ይችላል የሚለው ስብከት በንግግር ብቻ ሳይሆን እዚ የእግዚአብሔር እጅ ስለሚሰራ ተአምራት እየሆነ ምስክርነት እየሰማችሁ ነው። ይሄ እግዚአብሔር ስራ ነው። አንዳንድ ጊዜ ብዙ ትልልቅ ነገሮች ሲሆኑ ሰዎች ይለምዱታል። እግዚአብሔር አይለምድም። እስቲ አንድ ሰው ጮሆ የኔ ጌታ በሉ። ተአምራት በሉ። ይጨመር ዛሬም ለኔ ይሁንልኝ ታምራትህ ቁጭ ብዬ ሰማለሁ በል። አጨብጭቡ ለጌታ ለኢየሱስ ክርስቶስ። አሜን። አንዳንድ ጊዜ ምንድነው በእግዚአብሔር ቤት ውስጥ ብዙ ጊዜ እኔ ራሴ የሚገርመኝ ለምሳሌ አሁን እየተነፈስን ያለነው ኦክሲጅን አየር እውነት ነው ሸት ነው ኦክሲጅን ነው። ይሄ ኦክሲጅን ከቤት አይበልጥም? ከቤትና ከኦክሲጅን የቱ ይበልጣል? ኦክሲጅን ከቤት ይበልጣል። ከመኪና አይበልጥም? ከለበስነው ልብስ አይበልጥም? ይበልጣል አይደል? ግን ለኦክሲጅን ቁም ነገር የሚሰጥ የለም። ዝም ብሎ መተንፈስ ማለት በቃ ሁል ጊዜ ስለምናገኘው ውዱን ነገር እንደ ኖርማል ነገር ነው የምንቆጥረው። አንዳንድ ጊዜ እግዚአብሔር ደጋግሞ ታምራት ሆነልኝ ሆነልኝ ሲባል እግዚአብሔር አይለምድም። እየሰማችሁ ያላችሁት ሕያው የሆነውን የእግዚአብሔርን ሥራ ነው። በአክብሮት በእልልታ በጭብጨባ እያመሰገናችሁ ስሙ ለማለት ነው። እኔ የመጣሁት ከዚህ ከደብረ ዘይት ነው። ስሜ ጌታቸው ይባላለሁ። ልጅ 3 ዓመት ታማሜ ነው። 3 አመት ምንድነው? 3 አመት ታማሜ ነው። እስከ አዲስ አበባ ቤተ ዘይታ ዘታ ሄዶ ዘታ ከመዋል ምንም ማብት የመጣ ነገር የለም። ወደዚህ መጥቶ በየአክም ቤቱ አዞራለሁ። አንድ ወር ዳና ቢሆን አንድ ወር በሽተኛ ይሆናል። አንድ 15 ዳና ቢሆን አንድ 15 በሽተኛ ይሆናል። በቃ ከዛ ምንም በቃ ማብት የለም። ሲነሳበት ምን አረጋል? እዛ የተባለው በእንተ ጩጋራ ባክተራ ተባለ። አሁን እዚህ ጋር ደግሞ አክም በሲማጣ ትንሽ ቁስለት ያንጀት ቁስለት ነው አሉ። አንድ አንድ የሚባለው እና ታይፎይድ አሉ። ከዛ ምንም ማፍተ ምንም አጣው። ሰው አክም ቤትም ቢሄድ መድኃኒት ሲሰጣል በግሉኮስ ይሰጣል። ቤት ሲማጣ ይብሰዋል። ምንም ማፍተ አጣው። ከዛ ሲታገል ሲታገል አሁን እግዚአብሔር ይችላል የሚለው በሽተኛ ሲበዛበት ይሄ ልጅ በእጄ ሲሞት በቃ ፌንት ስነቅል እግዚአብሔር ይችላል ነው ማለት ነው በቃ። ስለዚህ አሁን በቃ መላጣው ግን ሲጀምሮ ምን አረጋል? ወደ ላይ ነው ማለት በቃ 24 ሰዓት ወደ ላይ አይበላም አይጠጣም። ከጀመረ እስከ ወር የሚሆን 15 የሚሆን በቃ ዝም ብሎ ውሃ ቢጠጣ ውሃ ነው የሚመለሰው። ውሃ ቢጠጣ እሳት ሆኖ ይወጣል። እንዲህ ሲትይዙት እንደ ኤሌክትሪክ ይዛል አካላቱ። አሁን ዛሬ ሳምንት እዚህ ጋር ሲመጣ እዚህ ተኝቶ በእግሩ ላይ ውሃ እያፈሰስኩ ነበር። እግሩ እየተቃጠለ ማለት ነው። ሲጀምሮ ምን አረጋል? ይሄን የሚመስለውን ቡና ተላ የሚመስለውን ከውስጡ የሚያወጣ ከውስጡ ዝም ብሎ በቃ ወደ ላይ ያረጋዋል። ከዛ እሱን ከጨረሰ በኋላ ደም ይጀምራል። እሱን ከጨረሰ በኋላ በቃ ዝም ብሎ ባዶውን ዝም ብሎ ወደ ላይ ያረጋል። ምንም በቃ ይሄ አሁን ይሄ የሚታየው ህፃን ያያ በቃ ይመሰክራል። ለዚህ ማለት ነው አጥንት ብቻ ነው ይቀራ። አጥንት ብቻ ትምህርት ይወዳል። ትምህርት ወተወሰነ ሰዓት ከሄዳ በኋላ ፈተና ሲደርስ 3 ቀን ሲደርስ በቃ ይጀምራል ማሙ ያስተምማል ይተኛል። በቃ ከዛ ቃን አክመት ወስታለው ማታ ተሸክም ይዞራለው። ምንም ተስፋ በቃ ማፍተም የሆነ ነገር የለም። ጌታ ሆይ ብዬ ጸለኩ። አባቴ ሆይ ባሪያን አልፈ ለዚህ ልጅ አንተ የምትለው አለ ቃልን ተናገር። ዛሬ መጣለ ወደ አንተ
አንተና እና እባክህን እኔን በሽታ እኔን ቀንበር አንተ ሲበር በየመጣው ሲመጣ እኔ አሳጥረኑ ምነግራችሁ ታሪኩ ብዙ ነው። ስለዚህ መጥቼ አጻፍኩኝ ጸሎት መስመር ላይ ቁጭ አልኩኝ። እንዴት አርገልኝ ከዚህ መሬት አስተኛው አንዴ ወደዛ ይሄዳል አንዴ ወደዚህ ይሄዳል አንዴ በቃ እንትን ይሆናል። ከዛ እና የእግዚአብሔር ሰበቅ በመሰዓት ጸሎት ለስ ያነሱ በቃ ወሰደኛለ ሽንት ቤት ወሰደኝ ለዘጋ አስቆየኝ። ከዛ ሲመጣ በቃ ከመስመር ሰዎች ወጥቷል እንዴ ተገፋፍቼ አስገቡኝ። ጸለው የእግዚአብሔር ሰው እንዲያዘና ጌታ ይባርክ ተፈታል ፈትቻለሁ ተፈታል ፈትቻለሁ። አለው በቃ ሬሳ ነበር ያን ምንም በቃ ተስፋ ቆርጬ በቃ እኔ አንተ ግን እናትየው ሁለት ለክሳለች ግማሽ ግማሽ ሰዓት ነው ምንተኛው አንተኛም ሌሊት በቃ ምንም እኔ ከሰፈር ደብቄ ነበር የሚያወጣው አኪመት ሲወስድ ደብቄ ወይም 10 ሰዓት ይጀነ ነው የሚያወጣው 10 ሰዓት ሌሊት ማለት ነው። ለምን እና ለዘመድን ሲደውሉ ደህና ነው ብዬ ነው መመለስላቸው። ለምን በዛብኝ በቃ ከአቂመን በዛ ባይክብና ብቻ ከ30 ምናምን ሺህ ብር ነው አለቀ። ምንም መፍትሄ የለም። እግዚአብሔር ስም ተባረከ ይሁን። እግዚአብሔርን አመስግኑ። ለኔ ደረሰ እግዚአብሔር ለእናንተም ይድረስ። አጌታ ይችላል። ስለዚህ ይገርማችኋል ይገርማችኋል። ከዛ ከተዘላ በኋላ እዚ የሆነ ኮሽሮ አመጣውና ሲል አንድ አንዱን እንደዚህ ቁረስ ይያረኩኝ በአፉ ለአረኩት። አበላም በቃ የለ የለላኩ ነው። ከዛ በዛን ሰዓት ጀመረ ዋ ይቀመሰ ይቀመሰ። ከዛም በኋላ ወደ ላይ አደረጋው። ከዛው ይጀርኩት የተወሰነ ሰዓት ትንሽ ቤት ተኛ። ከዛ ምግብ ጀመረ። ሲጀምር በምን ጀመረ ቢትሉ ጩጋራ ነው ስለተባለ በርበሬ በርበሬ ለጉሳቹ በርበሬ እንጀራስጡኝ ማለት ጀመረ። በቃ በርበሬ ማለት ነው ወጡን ተውት ሌላ ነገርን ተውት በርበሬ በቃ 3 ይበላል 3 በቃ። ከዛም በኋላ መጨረሻ ዛሬ ሲመጣ የዛሬ ያፈላችሁትን ቡና እናንተ ተጠጡ ምን ተጠጥቼ እሄዳለሁ አለ። ከዛ ሶስቱን እንደሆነ ራስ ቆጥጣቶ መጣ። ምንም የተነከ ነገር የለም። የእግዚአብሔር ስም ተመሰገና ይሁን። የእግዚአብሔር ሰው እግዚአብሔር ይባርክ። ተፈወሰ። ከዛ በኋላ ተፈወሰ ተፈወሰ ዳነ ዳነ እየበላ ለኢየሱስ ክርስቶስ ክብር ይሁን። ኦ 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 ተነሱ ቁሙና ለጌታ ክብር ስጡ ባካችሁ። ማይ ጋድ አረ ኢየሱስ ክርስቶስ ጌታ ነው። ስንት አመቱ ነው ግን እስቲ ንገረኝ። እድሜው ስንት ነው? 10 ነው 10 ለሆነበት ነገር 10 አመት ልጅ የአንጀት ቁስለት ጨጓራ ታይፎይድ እስከ ቤተ ዛታ ከፍተኛ ህክምና ሄዶ መፍትሄ አላገኘ። ኢየሱስ ክርስቶስ ጋር ሲመጣ ልጁ ተነስተዋል በልቷል ተፈውሷል። ለእግዚአብሔር ክብር ይሰጣል። እስቲ ለጌታ ስጡ። የአምላካችን የጌታችን የኢየሱስ ክርስቶስ ስም የተባረከ ይሁን። እስቲ ለልታ ከዚህ በላይ አይበቃም። የእግዚአብሔር ሰው አሁንም ከሱ ካለፍኩ በኋላ ማታ እናቷ ከውላ ሲትመጣ ለከ ገባያ ሆዶን ይቆርጣታል ይቆርጥና ይቆርጥና ካልክሏታል ሞኛ አጥዋልጅ መስራት ደከማትና በቀደም ዛሬ ሳምንት ከወንድሜ ከሆነ ልጅ ጫወሰትኩት ሲወስድ በውሃም ጨምሬ በለሱም ሲሰጥ በምግብ ለደሞ ለሱም እየሰረች ሲሰጥ ለከ ማስቀመጫ ላይ ተራግፈዋል። የለም ለከ ጨርሳለች ጫውንም ጫልኩት ጨርሳ ጨርሻለሁ አለች። እስቲ ቦታውን ያልኩት ቦታ ላይ ትንሽ የተረገፈን አግኝቼ ተረጋርኩና በሲኒ በጥጭ አጠጣዋት። ከዛም በኋላ ምንም በሲኮንድ ውስጥ ከላላ የለም
ስራ እየሰራች አምስት አደረሰች ግሎሪ ቱ ጋድ ለእግዚአብሔር ክብር ይሁን እስቲ እግዚአብሔር ይክበር በሉ ትንሽ ጨምሩ እስቲ የእግዚአብሔር ይክበር እግዚአብሔር ክብር ይበል አሜን እሺ የእግዚአብሔር ሰው ይሄ መርገም ተመልሶ እንዳይመጣ እና ቃል እንድታወጡልኝ አይካስ ለዘላለም ረግም ይዋሉ አሜን ልጅ ላይ አይመጣም አሜን በኢየሱስ ስም አጸናው አሜን ተፈውሷል አሜን ትምህርት ግን እንዴት ነው የሚማረው እንደዛ ህመሙ ነው ይቸገራል ወይ ይህ በቃ የተወሰነ ሰዓት አንድ ወርም እስከሚታመም ደርሶ ይማራል ከዛ እዛም ይታመማል አንዳንዴ ከዛ ይዘው ተመጣለው ደግሞ አ በዛ ተሸክመ እጄ መጣለው በቃ አሁን ትምርቱን ሳያቋርጥ ይጨርሳል አሜን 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 እግዚአብሔር ክብር ይሁን እጆቻችሁን አንሱና ፈውስ ለዘላለም ጸና በሉ አሜን ነጻ ወጣህ በሉ አሜን በኢየሱስ ደም ሸፍነናል አሜን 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 ሲቆሙና ለልታ ለጌታ አምጡ ደስ ይላል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።